ካልተሰማ ንገሩኝ። This meeting is being recorded. እሺ እንዴት አረፈዳችሁ? አጠር ያለ አፕዴት ለመስጠት ነው። ዛሬ ያዋናው ዝግጅታችን ጸጋ እንዳለችው ብላክ ሂስትሪ ማንዝን ለማክበር ስለሆነ አፕዴቱን አነስ ነው የምናደርገው። እንደምታውቁት ያው የተለያዩ ፕሮግራሞችን ስናካሂድ ነው የቆየነው። የሃውሲንጉን ጸጋ አፕዴቱን ትሰጣለች። ሌሎቹን ግን በተመለከተ የሜንታል ሄልቱ ላይ በሁለት ወር አንዴ ዝግጅት እናቀርባለን ስለተለያዩ ኢሹዎች። እንደገና ደግሞ ሪሊጂየስ ቦታዎች በሃይማኖት ቦታዎች እና ECS ደግሞ በሜንታል ሄልት ፕሮፌሽናል ኮንሰልቴሽን እየተሰጠ እየቀጠለን ያለው። አሁን ወደፊት የምናቀርበው ሜንታል ሄልትን በተመለከተ ሰብስታንስ አቢዩዝ ላይ ነው ወይም ሱስ ላይ ነው። ግን አላማው እንዴት ከሱስ እንደምንላቀቅ ብቻ ሳይሆን ሰፋ ያለ ትምህርት ስለሆነ እሱ ላይ እኛም ሼር እናደርጋለን። ግን እናንተም በተለይም መድረስ የምንፈልገው ወጣቶችን ስለሆነ በምትችሉት መጠን ሼር ታደርጉልናላችሁ። ሰው መተው ተካፋይ እንዲሆኑ። ሌላ የሲኒየርስ ወይም የአዛውንቶች ፕሮግራም ነው። እሱ ያው ከሄልት ቦርዱ ጋር አብረን ነው የምንሰራው እና ባለፈው አንድ ወር እንደገና በሚቀጥለው አንድ ወር አካባቢ በጣም ፎከስ አድርገን እየሰራን ያለነው እነሱን በተለያየ በታብሌታቸውም ሊሆን ይችላል ወይ በስልካቸው እንዴት ዙም ላይ እንደሚገቡ ለማስተማር ነው። እና ያው ኦሚክሮንም ስላለ 10 ብቻ እየመጡ ECS እየተማሩ ነው ያሉት ቅዳሜ ጠዋት። እና ምንድነው እንግዲህ ሁሉም የተለያየ ቦታ ነው። ለአንዳንዶቹ ሪፍሬሽን ነው፣ ለአንዳንዶቹ ደግሞ በደንብ ትምህርት ነው። ስለዚህ ሁሉንም አትሊስት እኩል ቦታ ላይ እንዲመጡ እየሰራን ነው። ሌላ ያለፈው ጊዜ የስሞል ቢዝነስ ሬዚሊየንሲ ላይ ፕሮግራም ጀምረናል። እና እሱ ምንድነው እነዚህ ስሞል ቢዝነስ ያላቸው የኮሚኒቲ አባሎች ከቢዝነስ ከመጀመር ጀምሮ ለምሳሌ ቢዝነስ ለመጀመር ምንድነው ማየት ያለባቸው፣ ሬዲ መሆናቸውን ለማረጋገጥ ምን አይነት መንገዶች መሄድ አለባቸው፣ ደግሞ ከገቡስ በኋላ ምን ያደርጉ ነው ትርፋማ ሆነው የሚቀጥሉት፣ ብድር እንዴት ነው የሚያገኙት ብዙ ሳይከፍሉ ለኢንትረስት እንደዚህ በሚለው በሁሉም ከስሞል ቢዝነስ ጋር የተገናኘ የተሟላ የሆነ ፕሮግራም ለመስጠት ነው ፕላኑና እሱ እንግዲህ እኛም ራሳችን ደግሞ ዲዛይን ሳናደርግ በፊት ኮሚኒቲስ ምን ይፈልጋል የሚለውን ለማወቅ አንድ መጠይቅ ጽፈን አውጥተናል። ስለዚህ የምታውቋቸውን ሰዎች እንደዚህ ኢንካሬጅ አድርጓቸው እዛ ላይ ሞልተው ዋናው የነሱን ፍላጎት የሚመልስ ፕሮግራም ለማዘጋጀት እንድንችል ነው ማለት ነው። እሱ ነው በሱ በኩል ያለው። ኦኬ እዚህ ጋር ቆምና ጸጋ ቀጤና ከዛ ጥያቄ ካለን እንወስዳለን። Thank you. እሺ ቴንክ ዩ ሶፊ። እንትኑን ሼር አድርጌዋለሁ። አሁን ሶፊ ያለችውን የስሞል ቢዝነስ አሴስመንት ፎርሙን ሊንኩ ላይ ያለ ቻቱ ላይ ያለ ሊንኩ ሼር ለማድረግ ማለት ነው። እሺ ሃውሲንጉን በተመለከተ ከባለፈው ወር ብዙ የተለየ ነገር የለም። ያው ባለፈው እንደጠቆም ነው በዚህ በኮንክሪቱ ምክንያት ድንገት ኮሚኒቲ ለአዛውንቶች ህንፃ እያሰራ ነው። ፕሮጀክቱ ዓላማው 3 ነው። አሁን ያለውን ኤግዚስቲንግ ቢልዲንግ ማደስ፣ እንደገና አሁን ያለው ኤግዚስቲንግ ቢልዲንግ ወደ መጀመሪያው ፍሎር ማስፋት፣ ከዛ ደግሞ ፓርኪንግ ሎት ውስጥ 90 ዩኒት ለአዛውንቶች
ሬዚደንሻል ዩኒት መስራት ማለት ነው። እና ባለፈው በእነዚህ በቲምስተር እዚህ ሎካል ኮንክሪት የሚያመጡ የስራ ሰዎች እነሱ ስትራይክ ላይ ናቸው እና ከኖቬምበር መጨረሻ ጀምሮ ኖቬምበር፣ ዲሴምበር፣ ጃንዋሪ እስካሁን ድረስ ለ3 ወር ጉዳዩ አልተፈታም። ስለዚህ ያው ስራችን ከተጀመረ በኋላ በተለይ በሬዚደንሻሉ በኩል ኮንክሪት በሚያስፈልገው ደረጃ ላይ ደርሰን ቆሟል ማለት ነው የሬዚደንሻሉ ስራ። በኢሲኤስ በኩል ግን ውስጡን የኛ ስራ እየተሰራ ነው ያለው በስኬለተን ክሩ ማለት ነው እና ኦሬዲ ውድ እና ስቲል መጥቶ ስቲል ኦሬዲ ኢንስቶል ሆኖ አንዳንድ ፒክቸር ማሳየት ይቻላል። ቤት የሚመስሉ ነገሮችን በደንብ ክፍሎቹ መስመር እየያዙ ስራው እየተከናወነ ነው። እስቲ አሁን መጨረሻ የመጣው የዛሬ ሳምንት የመጣውን ፒክቸር እየፈለኩኝ ነው። ይታያል። ኒውስ ላይ ነሽ ጸጋ? እሺ ሼር ሳደርግ ሚውት ያደርገኛል። ግን ቅድም ያያችሁት ፒክቸር በአጭር ቃል ከኪችኑ ፊት ለፊት የሚሰራው ኪችኑን እና ሆሉን የሚለየው ድራይ ዎሉ ስራ እንደጀመረ የሚያሳይ ነው። ከኪችኑ እና ከሆሉ መካከል ያለው ክፍልፋይ የሚሰራው አዲሱ ድራይ ዎል ቅድም ያሳየሁት ነው። ሚውት ስለሚያደርገኝ ሼር ስለሚያደርገው ዝም ብዬ ስክሮል ዳውን አደርጋለሁ። እኔ እናገርልሻለሁ ሼር አድርጊው። እሺ ስም ይሆናል። እሺ ይሄ ቅድም የተናገረችው ጸጋ ግድግዳ ነው። አሁን እየሰሩ ያሉት በፊት እንዳለው ውስጡ የነበረው ክፍልፋይ ፈርሶ ነበረ። ስለዚህ አሁን ክፍሎቹን ግድግዳ እያወጡ ነው እና አሁን እየተሰራ ያለው ቅድም ጸጋ እንዳለችው ኮንክሪት የማያስፈልጋቸው ስራዎች በሙሉ በእኛ በሪኖቬሽኑ ሳይድ ያሉት እየተሰሩ ነው። የሚቀጥለውን ፒክቸር ብታሳይ ጸጋ። ጣራው እንደዚህ ነው የሚሆነው። ይሄ የሆሉ ጣራ ነው። አላለቀም ግን እንትኑ ቅርጹ እንደምታዩት እንደዚህ ክብ ነው የሚሆነው፣ ግማሽ ክብ ነው የሚሆነው እና ሲያልቅ በጣም ያምራል። መሀከል ላይ የነበረው ኮርኒስ ነገር ተነስቷል ማለት ነው። ላይ ድረስ ኦፕን ነው የሚሆነው። እዛ የሚቀጥለው ኦኬ። ያልተናገርኩት ነገር ካለ ጨምሪ። አይ ይሆን ያው በየጊዜው በየሳምንቱ እየቀጠለ ነው። አሁን ደግሞ በፌብሩዋሪ ጣራው ይቀየራል። የኢትዮጵያ ኮሚኒቲ ጣራው ይቀየራል። እንደው አንዲት ቦታ አስቤስቶስ ትዝ ይላችሁ እንደሆነ የዛሬ አመት ከግማሽ በፊት በተወሰኑ ሩሞቹን አስቤስቶስ ሳምፕል የሚያደርግ ካምፓኒ መጥቶ ወስዶ ብዙም አስቤስቶስ አልተገኘም ነበረ። አሁን ጣራው ሊቀይሩ ሲሉ አንድ ኤሪያ አስቤስቶስ አልተወሰደም ነበረ እና አሁን ነገ ሰኞ መጥተው ከሱ ኤሪያ አስቤስቶስ ሳምፕል ወስደው ይሰራሉ ማለት ነው እና በ3 ሰዓት ውስጥ ሪዛልቱ ይታወቃል። እሱ ከታወቀ በኋላ ጣራውን ወደ መቀየር ፕሮሰስ ፌብሩዋሪ ውስጥ ይገባል ማለት ነው። ስለዚህ በኢትዮጵያ ኮሚኒቲ ውስጥ ያሉት ስራዎች በደንብ እየተራመዱ ነው። ሌላው ያው በአርቱ በኩል ግድግዳው ላይ አርቲስት መጥቶ እንደሚስል ባለፈው ገልጸንላችሁ ነበረ። ስለዚህ ያው ምንድነው የሚሆነው ፕሮሰሱ
አርቲስቶችን ሪክሩት የማድረግ የስራ መደባቸው ይጻፍና ይለቀቃል። ከዛ በኋላ እሱን አብረን የምንሰራ አካል መርጠናል። ከዛ እነኛ ሬዚዩሜዎች ሲመጡ አብሮ ከቦርዱ ጋር ከኮሚቴ ጋር ከሃውሲንግ ስቲሪንግ ኮሚቴ ጋር ከኛ ከስታፉ ጋር በመሆን እነኛ የሚመጡትን ሬዚዩሜዎች አይተን ኢትዮጵያዊ በሆነ የምንፈልገውን አርቲስት ለመምረጥ በሱም ፕሮሰስ ከኮሚቴዎቹ ጋር ገና ስብሰባ ለማድረግ ይዘናል። ግን አሁን በዚህ በኮንክሪቱ ምክንያት ትንሽ ያው ጊዜዎች እየተገፉ ስለሆነ ምናልባት እሱ አጣዳፊ ሊሆን ይችላል። ምናልባት ከወር በኋላ እንደዚህ ልንጀምር እንችላለን። ሆፕፉሊ በፌብሩዋሪ የዚህ የኮንክሪቱ ጉዳይ ይፈታል ብለን እንገምታለን። ሌላው ፕሪስክሪኒንግ እዛ ለመኖር የሚፈልጉ አዛውንቶችን ከ55 ዓመት በላይ የሆነ አሁንም ፎርሙን ቻቱ ላይ ያስቀምጣለሁ። በጣም ፕሪስክሪኒንግ ፎርም ነው። ምን ያህል ዩኒቶች እንዳሉ ሬንታል ኢንካም ደግሞ ምን ያህል እንደሆነ በጣም ሃይ ሌቭል የ2021 ሬንታል ኢንፎርሜሽን በመጠቀም ለ2022 ይሰራል በሚል የተቀመጡ ቁጥሮች አሉ። እሱንም ያሟሉ አዛውንቶች ለጊዜው በጣም ራፍ ኢንተረስት ብቻ እየወሰድን ነው። ሲምፕል ፎርም ነው። ተመዝግቦ አክቹዋል ስራው በሚጀመርበት ጊዜ መተው ፓርትነሮቻችን ሰዎችን አፕሊኬሽን እየሞሉ በሚቀበሉበት ሰዓት በደንብ ያው ገንዘብ እየታየ እድሜ እየታየ በደንብ ማጣራቱ ፕሮሰስ ይቀጥላል ማለት ነው። ግን ለጊዜው ኢንተረስት ሊሆኑ ኢትዮጵያን ቪሌጅ ሲያልቅ ለመኖር የሚፈልጉ አዛውንት ኢንተረስት ፎርም እየሰበሰብን ነው እና እንደገና ፎርሙን ሊንኩን በቻቱ ላይ አስቀምጠዋለሁ ማለት ነው። ስለዚህ ይሄ ነው በኢትዮጵያን ቪሌጅ በኩል ያለው። እንግዲህ ያው በስኬሌተን ክሩ በእኛ ሳይድ ያለው ስራ እየተሰራ ነው። ግን የተወሰነ ቦታ ላይ ያው እኛም ኮንክሪቱ አፌክት ያደርገናል። ግን እስከዛ በስኬሌተን ክሩና በጣም በሚኒመም የሰው ኃይል ስራው እየቀጠለ ነው። በቢልዲንጉ በሬዚደንሻል ቢልዲንጉ በኩል ግን ስራ ቆሟል በኮንክሪቱ ምክንያት ማለት ነው። እሺ ጨርሻለሁ። ጥያቄ ካለ እንቀበላለን። ምናልባት እዚህ ጋር መጨመር ያለብን የሚመስለኝ ይሄ ነገር ከቀጠለ ስትራይኩ ከቀጠለ ምን ማድረግ ይቻላል የሚለው ነው። ምክንያቱም ይሄንን ያክል ይቆያል ብለን አላሰብንም ነበረ። ነው ሳይሰሩ ከቆዩ የተወሰነ ያክል ስቲል ያስከፍሉናል። ግን ደግሞ ጨርሶ ፕሮጀክቱ ይዘጋም ብንል እንደዚሁ እንደገና ሲመለሱ ሞቢላይዝ ማድረግ ስላለባቸው እሱም ኮስት ነው። ስለዚህ በሁሉም ሳይድ ኮስት ስለሆነ አትሊስት አንድ ወር እንስጠውና እንየው ብለን ነበር። ግን ወደዛ ወደ ወር እየተቀራረበ ስለሆነ እንደገና ከዴቨሎፐሮቹ ጋር ተገናኝተን የተለያዩ ኦፕሽኖች ምን ያክል ነው ኮስት የሚያደርጉት የሚሉትን አመዛዝነን መወሰን ይኖርብናል። አሁን ግን እንዳሉ ኪንግ ካውንቲ ውስጥ ያሉ ፕሮጀክቶች በሙሉ ኮንክሪት ላይ የደረሱት እያቆሙ ነው። ኔጎሲዬሽኑም ምን ላይ እንዳለ እርግጠኛ አይደለንም። በጣም ብዙ ነገር ነው የጠየቁት እና እነሱን ይሄንን ከፈቀዱላቸው ደግሞ ፕሬሲደንስም ስለሚኖረው ትንሽ ኔጎሲዬሽኑ እየገፋ አይመስልም። ግን ውስጡን አናውቅም ያለ ነው። ስለዚህ እየጠበቅን ነው እኛ ለማወቅ። ኤልሲዲሽን አውጥተሽ ነበር መሰለኝ? አዎ እቺ ነበረ። ሶፊ መልሰዋለች በአብዛኛው። እኛ እንግዲህ ኮንቲንጀንሲ ትንሽ አለና ገንዘብ ግን ለምን ያህል ጊዜ ካቨር ያደርገናል የኮንቲንጀንሲ ፋንድ? ኮንቲንጀንሲ አለ። ግን ኮንቲንጀንሲውንም እዚህ ላይ መጨረስ አንፈልግም። ምክንያቱም ከዚህ ውጭም ደግሞ ሌሎች ኮንቲንጀንሲዎች ሊመጡ ይችላሉ። በተለያው አሁን ለምሳሌ ጣራው ቢከፈት እንደዚህ የሚመጣውን ስለማናቅ እሱም በሙሉ ራናውት እስኪያደርግ መጠበቅ አንፈልግም። ግን ከኛ በላይ ደግሞ ሬዚደንሻሉንም በጣም እየጎዳው ነው። ምክንያቱም እሱ ጋር በጣም ትልቅ ፕሮጀክት ስለሆነ በቀን የሚከፈለው ራሱ ብዙ ነው።
እኛ ከሬዚደንሻሉ ግራውንድ ፍሎሯ ብቻ ስለሆነች እኛ በፐርሰንቴጅ የሚደርስብን ኮስት እንደላይኛው አይደለም ይቀንሳል ስለዚህ እንደው ኮንቲንጀንሲያችን ምን ያክል ያደርሰናልን ብቻ ሳይሆን አሁን ራሱ ቶሎ ዲሳይድ ማድረግ አለብን አንድ ወር ስለሞላ ጸጋ መጨመር ካለ ቀጥ አይ ሶፊ እንዳለችው ነው የሼሉና የኢሲኤስ ተደምሮ በወር ወደ $12000 ኮስት ያደርገናል ዲሌው ማለት ነው ዲሌው ስለዚህ የቺ ኢሲኤስ ብቻዋን ወደ $5000 በወር ያኛው ደግሞ ወደ 7000 ነገር ነው በወር ኮስት የሚያደርገው ማለት ነው ያው እንደምታውቁት ሼሉን የሚሰራው ያው ፓርትነራችን ነው ቢከን ነው የሚሰራው ኦሬዲ የተነጋገርነው ፕራይስ አለ ከነሱ ጋር ማለት ነው ሼሉን የሚጨርሱበትን ፕራይስ እነሱም ኮንቲንጀንሲ ይዘዋል ለሬዚደንሻሉም ኮንቲንጀንሲ ተይዟል ስለዚህ በጣም እየባሰ ከሄደ አሁን ለፈንደሮቻቸው ፕሬዘንት ሊያደርጉ ዎልሽ ኮንስትራክሽንን የማርችን የገንዘቡን ሁኔታ ምን ያህል ኮስቱ እንደሆነ ጠቅላላ ሁኔታውን ለፈንደር በሚቀርብ መንገድ ሪፖርት አቅርቡልን ብለዋቸው ሪፖርቱን እየተዘጋጀ ነው ማለት ነው በዚህ ፈንደሮቻቸው ጋር ሄደው ይሄ ነገር መጥቷልና ያው ገንዘብ ጨምሩ ሊመጣ እንዲባል ማለት ነው እኛም ከአንደኛው ግራንቲያችን ጋር ይሄንን ባለፈው አርብ ተወያይተናል ሁኔታውን አስረድተናል ያለውን ነገር እና እነሱም አዌር ናቸው ያው በአገር የመጣ ስለሆነ በስቴት የመጣ ስለሆነ ሁሉም ፕሮጀክት ያው በጣም ሀርት እያደረገ ነው እና ይሄን ነው የምጨምረው ዳንኤል ተናገር ነው ያ እኔ እንኳን የኔ ጥያቄ ቀደም ያደረግ የሲኒየር ሲቲዝን አኗኗሩን እሱን ለምሳሌ ሁለት ሰዎች ጠይቀው ነበር ሲኒየር ሲቲዝኖች ናቸው እና ስራ የጨረሱ ናቸው ግን ምንድነው ሎ ኢንካም ስትሉ እሱ ወጥቷል እንትኑ ላይ ምን ያህል ሎ ኢንካም ስትሉ ምን እንደሆነ አለ በደንብ አይደለም ምንድነው በኢንካም ተቀምጧል አሁን አንዳንድ ሰው ነፃ ይመስለዋል ነፃ አይደለም ወይንም በቃ በኢንካም ነው የሚሄደው ለምሳሌ ሌላ ቦታ 1 ቤድሩም 2000 ብር መንካፈል ከሆነ እዚህ 1200 እንከፍላለን ነው እንጂ ነፃ አይደለም ኖ እኔ የኔ ጥያቄ እሱ ሳይሆን ምንድነው እንዴት ነው አከፋፈሉ ላይ ሳይሆን እንዴት ነው የሚወሰነው አንድ ሰው ለምሳሌ አፕላይ ኢትዮጵያ ኮሚኒቲ ሜምበር የሆነ ሰው ሲኒየር የሆነ ሰው አፕላይ ማድረግ ከፈለገ ኢንካሙ ታይቶ ነው አፕላይ ማድረግ የሚችለው ወይንስ እንዴት ነው እሱን ነው ገባሽ ማለት ገብቶኛል ስክሪን ሼር ሳደርግ ወይ ሶፊ እንትኑን አውጣውት እሺ እናገርልሻለሁ ግን ዳኒ ሐሳቡ ምንድነው ሁለት ነው ሪኳየርመንቱ አንደኛው እድሜ ነው ሁለተኛው ገቢ ነው እና ገቢውን እኛ አይደለንም የምናወጣው ስቴት በጣም ጥሩ ይሄንን በጣም በቃ ስለዚህ ለምሳሌ አሁን እዚህ ጋር እንደምታየው አንድ ቤተሰብ ከሆነ ከ24300 40,000 እና 60,000 እነዚህ የተለያዩት ክፍሎች ናቸው ሶ ከላይ እንደምታዩት አንድ ስቱዲዮ አለ 1 ቤድሩም አለ እና ደግሞ ስቱዲዮ እና 1 ቤድሩም ዩኒቱ ለማኔጀሩ ነው ስለዚህ ይሄንን እዚህ ገቢ ውስጥ ያሉ ሰዎች ናቸው ግን አሁን ሰው ምንድነው ማውጣት የፈለግነው ሰዎች ገቢያቸውን አይተው በዚህ ኤሊጂብል የሚሆኑ ከሆነ እንዲመዘገቡ አሁን ዶክመንት እንደዚህ አንጠይቅም ምን ያክል ሰው መግባት እንደሚችል ለመገመት ነው በኋላ ግን ማኔጅመንቱን የሚሰሩት ዊከን ዴቨሎፐርስ ስለሆኑ እነሱ እያዩ ዶክመንት ያስገባሉ እና ያው ለኮሚኒቲያችን ቅድሚያ መስጠት ስለፈለግን ነው ቀድመን አውጥተን ሰው እንዲያውቅ የፈለግነው እንኳን ወደ ኋላ ለመልሳችሁ ነው የቀድሙ ይሄ ለኢትዮጵያ ኮሚኒቲ ለኛ ፍሎር ለኮሚኒቲ ፍሎር 5000 ብር ኮስት የሚያደርገን ያላችሁት ከላይ ካለው 7000
በእንዴት አይነት ምክንያቱም በጣም ተቀራረበብኝ ሁለቱም እንዲከፍሉ እንትን የሚባለውና ለምንድን ነው እንደዛ የተወሰነው? ሁለተኛ ነገር ደግሞ ዴቨሎፐሮቹ የነሱ እንትን አይደለም እንዴ? ለምን እኛ እንከፍላለን? እኛ ላስቆምን ስራ ምንድነው ጀነራል ኮንዲሽንስ የሚባሉ ወጪዎች አሉ። ለምሳሌ ዴቨሎፐሩ ሱፐርኢንቴንዳንቱ አለ። ሱፐርኢንቴንዳንቱ 100% እዚህ ፕሮጀክት ላይ ተመድቧል። ፕሮጀክት ማናጀር አለች፣ እሷ 100% ተመድባ ነበር። አሁን የሷ ታይም በ50% ተቆረጠ። እንደዚህ እያደረጉ በጣም ብዙ ነገር ካትባክ አደረጉ ማለት ነው። በጣም በሚቻለው መንገድ ለምሳሌ ክሬን አለ። ክሬኑን አውጥቶ ሌላ ቦታ መትከል አይቻልም። ለክሬኑ 10,000 ብር በወር እንከፍላለን። ምክንያቱም ክሬኑን አውጥተን ለአንድ ወር ወስዶ እንደገና መመለስ በጣም ትልቅ ወጪ ነው። ሾሪንግ ነው ምናምን ለሚባለው ስራ የተከራዩት መሳሪያዎች አሉ። እነሱ ተደምረው ጀነራል ኮንዲሽንስ በወር ወደ 80,000 ብር አይነት ይመስለኛል። አሁን ቁጥሩ ፍለፊት የለም፣ ወጪ አለ። እሱን ከዚህ በፊት ኮስት ኤስቲሜት ስንሰራ የተስማማነው ፐርሰንቴጅ አለ። ሬዚደንሻሉ 55% ይመስለኛል፣ ሼሉ 22%፣ እኛ ደግሞ 22% ነገር አድርገን ተከፋፍለናል። ያንን ፐርሰንቴጅ ይዘን ነው በየወር የሚወጣውን ወጪ አሎኬትድ የሚሆነው ማለት ነው። ከዚህ በፊት ኦልሬዲ ወስነን የተቀመጡ ፐርሰንቴጆች አሉ፣ አሁን እንትን የማይሉ ማለት ነው። በዛ መሰረት ነው ይሄን ያህል ለጀነራል ኮንዲሽንስ የሚደርስብን ፐርሰንቴጅ በዛ ካልኩሌት አድርጎ ነው ወልሽ ወጪውን የሚያመጣው ማለት ነው። እሱ የመጀመሪያው እንዴት ካልኩሌትድ እንደሆነ የሚያሳየው ነው። ሁለተኛው ጥያቄ ምን ነበረ? ወዘሮ ሙሉ ይቅርታ። የለም ኮስቱ ለምን ወደኛ ይመጣል? የዴቨሎፐሮች አይሆንም፣ የኮንትራክተሮች አይሆንም። ያው እንዳልኩት ለምሳሌ ኮንትራክተሩ ፕሮጀክት ማናጀሩን 50% በመመደብ የሷን 50% ኮስት ወሰደ ማለት ነው። እንደዚህ ያደረጉ ሌሎች ፎርማኖች ነበሩ። እነሱን ሁሉ በተቻለ መጠን ወደ ሌላ አሁን ግን ቻርጀር ነው የሚያወጣው። ማትናገሩ ሰዎች የሚታርጉ በተቻለ መጠን አራታችንም ነው ኮስቱን ሼር የምናደርገው። ያው የሬዚደንሻሉ ኮስት አለ፣ የሼሉ አለ፣ የኛ የኢሲኤስ አለ፣ ወልሽም አለ። ወልሽም እየተመታ ነው ማለት ነው። ያው ግን በአገር የመጣው ሁሉም ላይ ስለሆነ ሁላችንም ከቶታሉ ኮስት አፖርሽን እየወሰድን ያለ ነው ማለት ነው። ግልጽ ከሆነ እዚህ ላይ ለመጨመር ትየምነው እኛ ከፈለግን እንደ አሰሪ መጀመሪያ እኛም ራሳችን ከወልሽ ጋር ኮንትራክት አለን እንዳሰሪ ለኛ ፓርት ለሪኖቬሽኑ ፓርት። ግን እኛም የሬዚደንሻሉን ፓርት ከፈለግን አይ ምንም ለዚህ ጉዳይ እንትን አንልም፣ ኤክስትራ ወጪ አናወጣም፣ ስለዚህ አቁሙ ማለት እንችላለን። አቁሙ ብንልና ጨራርሰው ቢሄዱ ግን ስቲል እንትን አለው፣ እሱም ራሱ ኤክስፔንስ አለው። ምክንያቱም እነዚህ ቋሚ ኪራዮቹ ምኑም በሙሉ እንደገና ከመለሱት እንደገና መልሰው ሞቢላይዝ ማድረጉ ማለት ነው። ስለዚህ እሱንም ነው እያየን ያለ ነው እንጂ እነሱ ሂዱ ብንላቸው አይ ቁጭ እንበልና ከፈሉን ብለው አይከራከሩም። ግን ሰዎቻቸውን ሄደው ሌላ ፕሮግራም ላይ ያደርጓቸውና ሌላ ኮንስትራክሽን ፕሮጀክቶች ላይ ከዛ ኋላ እንደገና መልሰን እንቸገራለን። አሁንም እንኳን ቅድም ጸጋ እንዳለችው በስኬለተን ክሩ ሲሰሩ ያው እንዳንከፍል ብለን እንዲሄዱ የተደረጉት ሰራተኞች በሙሉ እንደገና ኮንክሪቱ ሲመጣ እነሱ መልሶ ሞቢላይዝ ማድረግ እንኳን የተወሰነ ጊዜ ይፈጅብናል ስቲል። ስለዚህ ሁለቱም ኦፕሽን አስቸጋሪ ነው። እንግዲህ ከሁለት መጥፎ ነገሮች ነው እየመረጥን ያለን። ሌላ ቅድም ለተነሳው ለመጨመር ኮስቱ እንዴት ነው የተከፋፈለው የሚለው መጀመሪያ ላይ የተከፋፈልነው በስኩዌር ፊት ነበረ። በኋላ ግን እንደገና እኛ የራሳችንን አርኪቴክቶች እንዲገቡበት አደረግን። ምክንያቱም ስኩዌር ፊት ለኛ ፌር ላይሆን ይችላል አንዳንድ ነገር ላይ። ለምሳሌ
ካቢኔት ብናይ ሬዚደንሻሉ በጣም ብዙ ካቢኔት ስላለው በስኩዌር ፊት አይሆንም ምክንያቱም የኛ እንደሱ አይነት ነገር የለውም ወይም በጣም ትንሽ ነው ስለዚህ መጀመሪያ በስኩዌር ፊት ከተሰራ በኋላ እንደገና ደግሞ ውስጡን እያንዳንዷን ኤክስፔንስ እያዩ ላይኖቹን እያዩ የኛ አርኪቴክቶች ፌር በመሆን መንገድ ከፋፍለውት ነው እዛ ፐርሰንቴጅ ላይ የተደረሰው አረ በጣም ገለጻ ነው ታንክ ዩ ለታችሁ ሌላ ጥያቄ አለ ፕሮግራሞቹ ላይ ወይንም ሃውሲንጉ ላይ ወደ ብላክ ሂስትሪ ማንት ከመሄዳችን በፊት የአፓርትመንት ማኔጀር ሪኳየርመንቱን ለጥፋችሁታል ለመከራየት ኦ ሬዚደንሻል ማኔጀር አይ አለጠፍ ነው እሱን ቢከን ነው የሚያዘጋጀው እነሱ ስለሆኑ የፕሮፐርቲ ማኔጅመንት አሁን ሂማን ጉድ ነው ናቸው ሂማን ጉድ ነው የሚያዘጋጀው እሱ እና ሼር እናደርጋለን እነሱም ከኮሚኒቲው ቢሆን ይሻላል ኮሚኒቲውን የሚያውቅ ከኮሚኒቲ ውስጥ ሰው ቢሆን ስላሉ እንለጥፋለን እሱን ሬዲ ሲሆን ዳንኤል ፈልጋለሁ ሲል ስለሰማሁት ዳኒ ነሳ አፓርትመንቱ ፍሪ ነው ዳኒ ካገኘው Thank you. እንዛ ፊሊፒኖ ኮሚኒቲ ሴንተር ሄደን አይተነው ነበር ያው አንድ አይነት ነው እዚህም የሚሰራው ቢከን ነው እዛም ቢከን ነው እና በጣም ሰፊ ነው 2 ቤድሩም ሬዚደንሻል ማናጀሩ ከላይ ነው በነፃ ነው በጣም ጥሩ ኦፖርቹኒቲ ይሆናል ብለን ገምታለን ኦፍ ኮርስ ያው የኤክስፒሪየንስ ያለው የማከራየት ሰው ቢሆን ያው መሆን አለበት ግን ሼር እናደርጋለን ደግሞ ሲመጣ አንድ ኮሜንት አለኝ እኔ ይፈቀድልኝ እሺ አፍሬ ንጉስ እነዚህ የተጣሉ ኮምፓኒና ሰራተኞች እንዲያው አማላጅ የሚያስፈልግ ከሆነ የኢትዮጵያ ኮሚኒቲ ብዙ አዛውንቶች አሉና ሊያማልዱ ይችላሉ ሀሳብን እንሰጣለን በጣም ትሪኪ ነው እንዳስረዱን ኮንክሪቱን ኦን የሚያደርጉት ኢንዲቪጁዋል ቢዝነሶች ነገሮች ናቸው እና ስትራክቸር ዋይዝ ከመንግስት ጋር ምንም የሚያገናኛቸው ነገር የለም ለምሳሌ ዳው ኮንስታንቲን ሄዶ ነበር ሊያስታርቅ እሱም አልሆነለትም ከፌደራል ደግሞ ሰዎች መተው ነበረ እና የመንግስት ግፊት ብዙ ያለበት አይመስልም ነገሩ በጣም ትሪኪ ነው ኢንዲፔንደንት ግሩፕስ ኦፍ ኮንክሪት ቢዝነስስ ስለሆኑ ማለት ነውና እንዴት ነው ለምሳሌ ኦፊስ ኦፍ ሃውሲንግ አለቃ ሄዶ እንዴት ነው ብሎ እጁን የሚከትበት ነገር አይደለም በጣም ለየት ያለ ሲቹዌሽን ነውና ፉል ሄልት ቤኔፊት እስከ እድሜ 60 ምናምን ሄልት ቤኔፊት ከፍሉናላችሁ ትላልቅ ሪኩዌስት ነው እንደዚህ አይነት ነው የጠየቁትና እነሱ ከተፈቀደላቸው ያ ሌሎችም ተነስተው እንትን እንዳይሉ በሚል ነው ዋናው እንትን ያለውና ሆፕፉሊ አውት ይፈታል ብለን እንገምታለን እሺ ሶፊ ወደ እንትን ነው የምንሄደው ወደ ብላክ ሂስትሪ ማንት ሌላ ጥያቄ ከሌለ ለሳሌም እሰጣታለሁ ሳሌም ቀጥይ All right. Hi, everyone. We would like to thank you for having us for this presentation. As some of you may know, February is Black History Month. And in honor of Black History Month, our PR committee has chosen to have a short presentation and discussion on the story of a man who struggled to find freedom in this country, reflects a similar journey to many of our parents' and grandparents' stories of migration. We will be presenting the story of Penny Brown, and we would like to recognize that this story is just one story of many stories that go untold, and it's up to us to reawaken the voices of the past. Our message for today is to remember the stories, lives, and resilience that all the African diaspora and African Americans carry with them. We also want to recognize the strength and determination it took for many Black people to find freedom. On that note, I would like to wish you all a happy Black History Month, and we hope you will take this time
take the time this month to hear and learn about many of our people's stories. And now I would like to introduce Beza and Nahom, who will be presenting the story of Henry Brown for us today. Thank you. Beza. Salam, Beza Balalo. And Zare, we're going to share the Black History Month. Here, share screen. Itaya? Oh. Okay, sweet. Okay. Beza, ይቅርታ ፕሬዘንቴሽን እስከ መግባትሽ በፊት አጠር አድርገሽ ሳሌም ያለችውን መተርጎም ትችላለሽ? ቴንክ ዩ። በአማርኛ ማለት የብላክ ሂስትሪ ማንት የሁሉም ሰው ላይክ ጥቁርም የአሜሪካም የነበሩትም ለሁሉም ነው እና እሱን ልናሳይ ነው። ስለ ፍሪደም ስለ የሁሉ ሰው የተለያየ ጀርኒ ነው የሄደው እና ይሄኛው አንድ ጀርኒ ነው እና በአማርኛም አለ ይኖራል። በአማርኛ የሚያወራ ስክሪፕት አላልኩም በአማርኛ ነው ግን ጋሽ ደርስ ቤዛ ልርዳሽ። እሺ ጤና ይስጥልኝ። እንደምን ከረማችሁ? ደርሰህ ለው ባላለሁኝ ለማታውቁኝ የዛሬውን ዕለት ብላክ ሂስትሪ ማንዝ በአሜሪካን ሀገር ከጃንዋሪ 2 1970 ጀምሮ በየዓመቱ እየተከበረ ነው። ይሄ ወር በዋናነት የሚከበረው የጥቁሮች ታሪክ ወር ተብሎ ነው። ዓላማውም የአሜሪካ ጥቁሮች በአሜሪካ ማህበረሰብ ውስጥ ያደረጉትን ከፍተኛ አስተዋጽኦ ሁሉም እንዲረዳና ተገቢው ዋጋ በማህበረሰቡ እንዲሰጠው በማሰብ ነው። ይህንኑ በተመለከተ የፒአር ኮሚቴ በየዓመቱ ይህንን አንድ ቀን ወስዶ የኢትዮጵያውያን ኮሚኒቲ አባላት በሙሉ ጥቁሮች ለምን ያህል ለነጻነት ምን ያህል ትግል እንዳደረጉ ያደረጉትንም አስተዋጽኦ ለማሳየት ይሞክራል። በዚህ መሰረት የተዘጋጀ ነው። ከዝግጅቱ በኋላ ዝርዝሩን እንገልጽላችኋለን በአማርኛ። Thank you. Scripts I didn't do a script በአማርኛ ለዛ ነው። So I was like, ጥሩ ነው፣ ቆንጆ ነው። Thank you. Thank you, guys. So we're showing the Black History Month, and it's going to be Beza Ayala and then Nahom Daniel. Thank you, Gash Ders. Now is the history of Henry Box Brown, and now why is it important? And also we're going to have a little discussion afterwards. And so the history of Henry Brown. Yeah. So I'm Nahom. I'm going to be the other person presenting. And like Beza said, Bamaringam Yawaral towards the end. So let's go into the history of Henry Box Brown. Next slide. So who was Henry Brown? Let's talk about his early life a little bit. Henry Brown was actually born a slave in 1815 on a Virginia plantation. And his slave owner was John Barrett, a former mayor of Richmond. 15 years later, in 1830, John Barrett died. And after Barrett's death, Henry was separated from his family, which was his parents and his two siblings. He was then sent to Richmond to work in a tobacco factory for William Barrett, John Barrett's son, and he then became his property. Mm-hmm. And then continued life. Afterwards, in 1836, he married a woman named Nancy, and she was owned by someone else, but together they had 3 children. And they also attended the same church, which was the first African Baptist. And he also sung in the choir, and he gained some skills in the tobacco factory. And he was pretty respected in that lean and work. And in 1848, Nancy and his children were sold to someone else. And so that really set Henry in a very deep sadness, because he was alone now and he had to figure out what to do afterwards. And so after they pursuing help, so he contacted James Caesar Anthony Smith, who was a Black man, and he was also part of his church. And James Caesar contacted Samuel Alexander Smith, who was white, and he was actually a gambler, and he actually did own his slaves himself, but in order to get some money, he agreed for a price to help Henry Brown escape. And they went through many different inspiration before choosing one. So
what did he plan to do next? After deliberating many ideas with Henry Brown and the Smiths, he came up with his plan. And the plan was a kind of creative and crazy one. His plan was to be shipped in a box by rail from Richmond to Philadelphia. Samuel Smith then contacted a man known by James Miller McMinnon for help. And James McMinnon was a white abolitionist and a member of the Philadelphia Anti-Slavery Society. And he would help Henry Brown escape from Richmond to Philadelphia. Next slide. So here was the grand plan. On March 23rd, 1949, Henry Brown was sealed into a box that was 3 feet long, 2 feet and 8 inches deep, and 2 feet wide. This box was going to be labeled as dry goods, and it had a hole cut on so he would have some air. And then it was nailed down and tied with straps. Henry was going to make this journey only carrying 1 bladder of water and a few biscuits. And as you can see in this picture, this is an illustration of what Henry looked like in the box. So to actually come up with this plan, there are some stories that he burned his hand all the way to the bone in order to escape from, you know, his work or his servitude. But I couldn't confirm those stories. So just to keep that in mind. And we have like an example of a box. Let me stop sharing. And so this is an example of like what Henry Brown was put into. And so you see that's really small for a human being to set to even, how do you survive even just an hour in there? And so it was kind of like a torturous method, but in order to get freedom, he thought it was worth it. Okay, and then, so the dreadful journey. So while he was in the box, he was turned upside down for several hours, and he actually wrote about his experience after he got out. And he said, "I felt my eyes swelling as if they would burst from their sockets. The veins in my templates were dreadfully distended with pressure of blood upon my head." And then there was a point of relief that he had. So he, on the box, it actually said like right side up type of a deal on there. And so there was a man, he actually saw the box and he wanted to sit on the box. And so in order to sit on it, he saw that it said like right side up was the other way around. And so he actually turned it back up and then sat on it. And so he wrote, Henry Brown wrote, "So perceiving my box standing on end, he threw it down and then sat upon it. I was relieved from a state of agony, which may have been easily imagined, more easily imagined than described." So he couldn't even describe the feeling, how it felt to be upside down for about 26 hours. And so the package arrived in Philadelphia on the March 24th. And James Miller McKim, the abolitionist and Philadelphia leader of the Anti-Slavery Society, took delivery of this is how the box is, if you see. The delivery came to them, and after 26 hours of confinement, Brown emerged alive and free. And he wrote, "I had risen as if it were from the dead." And you could see to the right, it says the resurrection of Henry Box Brown at Philadelphia. And so, you know, Henry Brown was a religious man. And so in a way, he felt like this was just an otherworldly experience. And it says, "Who escaped from Richmond in a box 3 feet long, 2 feet deep, and 2 feet wide." And so here you could see James McKim and probably other abolitionist leaders that, you know, retrieved Henry Brown. And then we also have a short summary from Gashters in Amarigna. Summary. ቅድም እንደገለጽኩላችሁ ይህ ወርሃዊ በአመት አንድ ጊዜ አንድ ወር ሙሉ የሚከበረው የጥቁሮች ታሪክ ቀን በዚህ አመት ብላክ ሄልዝ ኤንድ ዌልነስ በሚል ርዕስ እንዲከበር ፕሬዝዳንቱ ወስነው በዚሁ መሰረት እየተከበረ ነው።
ይህንን በዓል በማስመልከት የኢትዮጵያ ኮሚኒቲ ፒአር ኮሚቲ ምን እናድርግ የሚለውን ከተወያየበት በኋላ የአንድ ጥቁር አሜሪካዊ ለነጻነት ያደረገውን ከፍተኛ ተጋድሎ ለማስተዋወቅ እና በዚሁ ጉዳይ ላይ ውይይት ለማድረግ ወስኖ ይሄው አሁን ቤዛና ናሆም ጥሩ አድርገው እንዳቀረቡላችሁ ይህንኑ ታሪክ አቅርቧል። ይህንኑ ታሪክ እንግዲህ በአማርኛ ባጭሩ እንደወረደ ለተረጉም እሞክራለሁ እነሱ ያቀረቡትን። በዚህ ዝግጅት 3 ጉዳዮች እንዲታዩ ተፈልጓል። አንደኛው ባለ ታሪኩ ማን ነው? ሁለተኛ የታሪኩ ፋይዳ ለኛ ለኢትዮጵያውያን ምንድነው? እስቲ እንወያይበት ተብሎ የቀረበ ነው ይህ ፕሮግራም። ሄንሪ ባለ ታሪኩ ሄንሪ ብራውን ይባላል ወይም ብዙ ጊዜ ባለ ሳጥኑ ይሉታል። ሄንሪ ብራውን ከዛሬ 105 ዓመታት በፊት የተወለደ በቨርጂኒያ የእርሻ ውስጥ በባርነት የሚያገለግል ነበር። በወቅቱ የሪችመንድ ከንቲባ የነበረው ጌታው በ1830 ዓመተ ምህረት ሲያልፍ ሄንሪ ዊሊያም ለሚባል የሲጋራ ፋብሪካ ኩባንያ ባለቤት አሳልፎ ሸጠው ተላለፈ። እዚያ እንዲያገለግል ሆነ። ሄንሪ እንደርሱ ከሌላ ጌታ የምታገለግል ለሌላ ጌታ በዛን ጊዜ በዛን ዘመን ባሮች ነበር የሚባሉት የሌላ ጌታ ባሪያ የሆነች ናንሲ የምትባል አገልጋይ አግብቶ 3 ልጆች ነበሯቸው። በዛን ጊዜ አካባቢ የመጀመሪያው የጥቁሮች ባፕቲስት ቤተክርስቲያን ተቋቁሞ ስለነበረ ሄንሪ እዛ ውስጥ ዘማሪና ጠንካራ የሲጋራ ማምረት ባለሙያ ሆኖ ነበር። በኦገስት 1948 ዓመተ ምህረት ሄንሪ እና ልጆቹ እንደገና ወደ ኖርዝ ካሮሊና ለሌላ ጌታ ተሸጡ። ሰዎች እንግዲህ እንደ ዕቃ የሚሸጡበት ዘመን ነበር። ጄምስ ሲዛር የሚባል በዚህ ጊዜ እንግዲህ በዛ ቤተክርስቲያን ውስጥ ያገለግል የነበረ ጄምስ ሲዛር የሚባል ነፃነቱን የተቀዳጀ ቤተክርስቲያን ዘማሪ ሄንሪን ለማስመለጥ እቅድ ማውጣት ጀመሩ። ከዛ አንድ ነጭ ሳሙኤል የሚባል ነጭ ነበር በገንዘብ አንደርግራውንድ ነገሮችን እንደዚህ ይሰራ የነበረ ሰው ኦኬ ጥሩ ገንዘብ ከከፈላችሁኝ አስመልጠዋለሁ ለማስመለጥ ሁኔታዎችን አመቻቻለሁ ብሎ ተስማማ። ከዚያ እንዴት እንደሚያመልጥና ወደ ሌላ ከተማ እንዴት እንደሚሸጋገር እቅድ ማውጣት ጀመረ። የተለያዩ አማራጮችን አሰበ። ግን የተገኘው የተሻለ አማራጭ ወደ ፊላዴልፊያ ለመሄድ በአንድ ሳጥን ውስጥ ተደብቆ እንደ ዕቃ ታሽጎ መላክ ነበር። ይህንንም ለማድረግ ያሰቡት ለምንድነው? በፊላዴልፊያ የጥቁሮችን ነፃነት ለነሱ ይታገል የነበረ ሌላ አካል ሌላ ኦርጋናይዜሽን ነበር። ያ ኦርጋናይዜሽን እንረከበዋለን እኛ ጋር ከላካችሁት እንደ ዕቃ ብለው ስለተስማሙ በዛ መሰረት እቅዱን አወጣ። ይህ እቅድ በጣም አስቸጋሪ ነበር። እንዳያችሁት 3 ፊት ቁመት 2 ተኩል ፊት ጎን ግማሽ ፊት ጥልቀት ያለው እጅግ አነስተኛ ሳጥን። በዚያ ሳጥን ውስጥ የ33 ዓመት አዛውንት ገምቱት፣ ህፃን ልጅ አይደለም፣ የ33 ዓመት አዛውንት ሄንሪ ተደብቆ እንደ ዕቃ በባቡር ተጭኖ ከሪችመንድ ወደ ፊላዴልፊያ ተሳፈረ። ትንሽ ቀዳዳ ብቻ ነበረችው አየር ማስተንፈሻ፣ ትንሽ ብስኩትና ውሃ ብቻ ነበር የተሰጠው። ይሄ ሰው እድለኛ ነው። 26 ሰዓታት ከተጓዘ በኋላ ተርፎ ታሪኩን ለመናገር ችሏል። ተርፎ ሁኔታውን ሲያስረዳ አይኖቼ ሊፈርጡ ደርሰው ነበር፣ የደም ዝውውሬ ሊቆም ደርሶ ነበር እና እኔ ይሄንን ጉዞ እንደገና ከሞት እንደተነሳሁ ነው የምቆጥረው ብሎ ታሪክ ምስክርነቱን ሰጥቷል። ያው ሳጥኑ ፊላዴልፊያ ላይ ሲደርስ ማርች 24 ቀን ከ26 ሰዓታት የመከራ ጉዞ በኋላ በጊዜው የጥቁሮች ነፃነት እንቅስቃሴ በድብቅ ይመራ የነበረው ጄምስ ሚለር ተቀብሎ አትርፎታል። የነፃነት ዋጋው ምን ያህል ነው? ሰው ነፃነትን ለማግኘት ምን ያህል መከራን ለመቀበል ይዘጋጃል? በተመሳሳይ ሁኔታዎች በብዙ መከራና የነፃነት ትግል ብዙ ጥቁሮች ባደረጉት ተጋድሎ እነሆ ዛሬ እኛ በአሜሪካ በተሻለ የነፃነት ኑሮ ውስጥ እንኖራለን። ክብር ለነዚህ ታጋዮች ይገባቸዋል። ይህ ታሪክ እኛስ ኢትዮጵያውያን ምን እንማራለን?
በእኛስ በኩል ስንቱ ራሱን ነፃ ለማውጣት በበረሃ በባህር እየተሻገረ በብዙ ተጓሉ ተጓዘ የኛን ልምድ ብንወያይ ለነፃነት ደግሞ ክብር ብንሰጥ እንላለን ፒአር ኮሚቴ ይሄንን ያዘጋጀው ነፃነት ያለ ሰላም አይገኝም ማንንም ሰው ነፃ ካልሆነ ሰላም የለውምና ለሀገራችን ሰላም ምን ያህል አስተዋጽኦ ያደረግን ነው ለነፃነትስ ምን ያህል ዋጋ እየሰጠን ነው ብለን ጥያቄውን ለራሳችን አቅርበን በውይይት መልክ እንድንወያይበት ነው ወደሚቀጥለው ፕሮግራም እሄዳለሁ አመሰግናለሁ Thank you በጣም ጋሽ ዳርስ ስለዛ በአማርኛ የሚተባለው why is it important Thank you. Yeah, so why is this story important, especially for our community? So without pioneers like Henry Box Brown fighting for their freedom, Black Americans, including Ethiopian Americans, wouldn't have the freedoms and opportunities that we have today. So I think it's important to understand that there's a certain level of privilege that comes with being an African immigrant. Because we can succeed due to the struggles and achievements of Black Americans that were enslaved and brought to America. So we have some discussion questions that we want to open up to you guys. Our first question is, why else are the experiences of people like Henry Box Brown important to remember when it comes to our own experiences as Ethiopian Americans? Mm-hmm. You guys can raise your hand or put it in the chat. Mm-hmm. And then the second question is also, so we know everyone has had a difficult journey and people come to this country in many different ways. And we would like to encourage people to also speak about how they came to this country. Yeah. And if you can share your experience, if you would like. ጥያቄውን የበለጠ ግልጽ ለማድረግ ከሄንሪ ብራውን ምን እንማራለን? በዛ ላይ ደግሞ ብዙ ሰዎች ብዙ ኢትዮጵያውያን በሜክሲኮ በኩል በሜዲትራኒያን ባህል በኩል በተለያዩ መልኩ የመጣሉ ምናልባት ከኛ መሐከል እንደዚህ አይነቶችን መከራ ያሳለፈ ሰው ሊኖር ይችላል በዛም ጉዳይ ላይ የራሱንም ኤክስፒሪየንስ ሼር ቢያደርገን ደስ ይለናል በተጨማሪ ደግሞ ለነፃነት ምን ያህል ዋጋ እንሰጣለን እስቲ እንወያይ ብለን ነው እና መድረኩ ክፍት ነው መድረኩን ነቤዛ ይመራሉ እሺ እንግዲህ እንቀጥላለን እንወያይ Thank you. ስለዛ እጅ ማውጣት ትችላላችሁ ወይም ቻቱም ላይ ከሆነ ወይም ማውራትም ከቻላችሁ ከሚዩት አጥታችሁ thank you. I'm just curious, Beza. Did he finally meet up with his family or no? Mm-hmm. No, I don't believe that he did. Nothing is mentioned in his history about the family. Mm-hmm. Mm. Yeah, it's really hard to find a lot of information about Henry Brown, so that's kind of the thing also is important to know is like our stories sometimes will get erased within travel, you know, when people lose photographs or they lose the stories if it wasn't written down on a paper. That is something that really happens within trying to fight for freedom. And so I feel like Henry Brown was a part of that, where some of his history was erased because there was no way to document it or it got lost within his journey. አንድ ነገር ማለት ፈልጋለሁ እኔ ለዚህ Yeah. I think በዛን ጊዜ አንድ ቤተሰብ አለያይተው ሲሸጡ ይሄኛው I think Henry Brown I don't think he had any kind of information ስለ ልጆቹና ስለ ሚስቱ የት እንደሄዱ ሊያውቅ አይችልም ሁለተኛ ደግሞ እሱ አሁን ሌላ ከተማ ስለሄደ እንደገና ወደ ቤተሰቦችን ለማግኘት በጣም የሚያስቸግረው ይመስለኛል ይሄ ይመስለኛል ነው እንጂ ማቀው ነገር የለም ሌላው ነገር ይሄ ኤክስፒሪየንስ ለኛ ለአፍሪካ ለመጣ ነው ከኢትዮጵያ ለመጣ ነው እኔ ሁሉ ጊዜ መማስበው ታቃላችሁ ብዙዎች በተለይ አሁን ህዝቡ ጥቁር የራሳችን ኢትዮጵያውያኖች ጥቁር መሆናችንን
ያመንበት በቅርብ ጊዜ ይመስለኛል በፊት የሚባለው እኛ ከጥቁሮች ጋር ምንም እንትን የለንም እኛ እኮ ኢትዮጵያውያኖች ነን እኛ እንዲህ ነን ፈረንጆቹም ደግሞ እናንተ እንዴት ነው መልካችሁ በጣም ፈረንጅ ይመስላል ይሉናልም እና ያ ነገር ብዙ ከጥቁር አሜሪካኖች እህትና ወንድሞቻችን ጋር በብዛት እንዳንግባባ ሲያትል ውስጥ አሳውሳለሁኝ ከ20 ዓመት በላይ ትልቅ ጸብ ሁሉ እንዲፈጠር ያደረጉ ግሩፖች ነበሩ ከኢትዮጵያ ለመገንጠል የፈለጉ ይሄ ኢትዮጵያኖች እኮ እንዲህ ነው የሚሏችሁ እንዲህ ነው እየተባለ ጸብ ሁሉ ተፈጥሮ እናስታርቅ ሁሉ እየተባለ ብዙ አይነት ነገር ነበረ እና እግዚአብሔርን ማመሰግነው በአሁኑ ጊዜ እኛ ለእንዲህ አይነቱ ነፃነት እዚህ ተገኝተን እንደልባችን የምንሆነው በእነኚህ እህትና በወንድሞቻችን ሞት ስቃይ ነው አሁንም ኢትዮጵያ ውስጥ ያን አይነት ስቃይ ያን አይነት ሞት ያን አይነት መጥፎ ነገር እየደረሰ ስለሆነ ይሄንን ሁላችንም አንድ ጋር ሆነን የምንዋጋው እንደሚሆን ተስፋ አለኝ ለማለት ነው እግዚአብሔር ይስጥልኝ Thank you እና ኤልሲ እሺ እኔ ማለት የፈለኩት Henry Brown so he escaped in 1849 ከዛ በኋላ just a year after that fugitive act የሚባል ህግ ተላለፈ አሜሪካ ውስጥ which enabled anybody civilianም ሆነ ወይም ደግሞ የlaw enforcement ሰዎች የሆኑ to capture escaped የሆኑ slaves እና ገንዘብ ይሰጣቸዋል ስለዚህ ከዛ ወዲያ ብዙም አሜሪካ ውስጥ አልቆየም ሪካፕቸርድ ሊሆን ስለሚችል ወደ እንግሊዝ ሀገር ሄደ እስከሚገባኝ ድረስ ታሪኩ እና very interesting point ሌላ የሚመስለኝ particularly in the south you know እስከ 1870 ምናምን ድረስ ፖሊስ ፎርስ የሚባል ነገር አልነበረም አሜሪካ ውስጥ የፖሊስ ፎርስ የተቋቋመው in the south escaped ስሌቮችን ካፕቸር ለማድረግ ሲባል ነው የአሜሪካ የፖሊስ ፎርስ ታሪክ ከዚህ ጋር የተያያዘ ነው እና ደግሞ ሌላ መጨመር የምፈልገው አዜብ ዛሬ ጆይን ልታረገን አልቻለችም ያው አዲስ አበባ በጣም ሌሊት ነው ግን እሷ ጥሩ ፖይንት አንስታ ነበር ይሄውም the extent to which human beings will suffer to gain freedom ነፃነታችን ለማግኘት ማንኛውንም ችግርን አይደለም እንቀበላለን እና አሁን ለምሳሌ ከኢትዮጵያ በሬድ ሲ አቋርጠው ወደ አረብ ሀገር የሚሄዱ ቅድም አቶ ደርሰ እንዳለው ሜዲተራኒያን ያው እየሰመጡ የተረፉት አውሮፓ ሄደው ነፃነታቸውን ፍለጋ የተሻለ ላይፍ በዚህ ደግሞ እንደምናውቅ በሜክሲኮ ቦርደር በኩል ከየትና የት ከአፍሪካ ከኮንጎ ሁሉ የመጡ አሉ ከሄይቲ እና የሰው ልጅ ነፃነት ያለው ፍላጎት በጣም ዲፕ መሆኑን ነው የሚያሳየኝ ይመስለኛል እና ይሄ አዜብ ኮንትሪቢዩት ያደረገችው ፖይንት ነው ከዚህ ስብሰባ ስንሰበሰብ ለዚህ ቀን ዝግጅት ላይ እና ይሄንን ነው መጨመር የፈለኩት thank you ያ ልክ ነው ለዛ ነው አሁን ከሰማችሁ ፖሊስ ይጥፋ ምናምን የሚሉት ሰዎች የአቦሊሽ ፖሊስ ምናምን እንደዛ የሚሉት ለዛ ነው ፖሊሱ ከሚባለው ስሌቭ ፓትሮል ነበረ ስሙ ፖሊስ እኛ እንደምናውቀው ፖሊስ በፊት ስሌቭ ፓትሮል ስለነበረ ጥቁር ሰው ነበረ ብቻ የሚያነሳው ከፕላንቴሽኑ የጠፋ ምናምን ካሉና የሜንታል ኢልነስም አላቸው ምናምን እያሉ ነበረ የሚያስረዱት የፍሪ ብላክ ማለት እና ለዛ ነው ሰው ፖሊስ ብዙ የማይፈልገው በሱ ሴንስ ማለት አሁን የማስ ኢንካርሰሬሽን ምናምን የሚባለው
ብዙ ጥቁሮች አሉ ምንም ሳያረጉም ወይም ለትንሽ ነገር ነጮች ብዙ ነገር እያረጉ ብለው አሬስትድ ይሆናሉና ለዛ ነው እንደዛ ከሰማችሁ ሲያትል የአባሊሽ ፖሊስ ምናምን እና ኦፊሰር ፍሬንድሊ የሚባለው ነገር it's a new creation አለ አይደለም እንጂ ወደኋላ ሄደን ታሪካቸውን ብናነብ ሪሊ በጣም ልክ ቤዛ እንዳለችው ነው ጋሽ ደርስ እዚህ ጋር እንደው ውይይቱን ለማዳበር አንድ ነገር ማለት ፈልጋለሁኝ መጀመሪያ ሁላችንም ያው ዜና እንደምትከታተሉት የአፍሪካ አንድነት ድርጅት ጉባኤ በሰላም ኢትዮጵያ ውስጥ መጠናቀቁ እጅግ ደስ የሚያሰኝ ነው ደስ ብሎናል በዚህ ጉባኤ ላይ የዚህ የፓን አፍሪካን ሙቭመንት ምን ያህል እየተጠናከረ እንደመጣ ጥቁሮች አሁንም እንዲያው ነፃ እንዳልሆንን ነፃነት ገና የሚያስፈልገን በጣም የሚያስፈልገን መሆኑንና ለነፃነታችን በተለይ አዲሱ ትውልድ የበለጠ አተኩሮ መስራት እንዳለበት ግንዛቤ ልናገኝ የሚያስፈልገን ይመስለኛል ኢትዮጵያውያን ቀደም እንደተባለው ራሳችንን አፍሪካውያን ብለን አንቆጥርም ነበር አሁን ጊዜው በደንብ እየገባን ነው በተለይ ውጭ ሀገር ወጣ ስንል ከኢትዮጵያ ወጣ ብለን ለመኖር እድል ያጋጠመን ሰዎች የምንታወቀው ኢትዮጵያዊ ተብለን ሳይሆን ጥቁር አፍሪካዊ ተብለን ነው ይሄንን ግንዛቤ ውስጥ ማስገባት ያስፈልጋል ልጆቻችን ይሄንን በደንብ እንዲረዱት ማድረግ ያስፈልጋል እና ከሁሉም በላይ እኔ የሚሰማኝ የዚህ ሄነሪን ታሪክ ሳይ ለነፃነት የሰው ልጅ ምን ያህል ራሱን እንትን እንደሚያደርግ ካደረገ በኋላ ደግሞ ሲወጣ ሊሰማው የሚችለውን ከሞት እንደተነሳው ነው የምቆጥረው ነው ያለውና እውነት ነው ከሞት መነሳት ነው ነፃነትን ለማግኘት የሚደረግ ትግል ስለዚህ ለዚህ የሚከፈለውን ዋጋ በሚገባ መረዳትና ለዚህም ዋጋ ለመክፈል መዘጋጀት የግድ ነው ሀገራችን ውስጥ አሁን የሚያሳዝነው እርስ በርሳችን በጣም አናሳ በሆነ ልዩነት በዘር ተቧድነን ጥቁር መሆናችንን እየረሳን በዘር ተቧድነን ስንፋጅ ያሳዝናልና ይሄንን ትንሽ የሆነ የዘር ፖለቲካችንን ትተን በጥቁር በዓለም ላይ ባለብን ተጽዕኖ በጋራ በጥቁርነታችን ኮርተን ለጥቁር ነፃነት ብንታገል ለጥቁር የኢኮኖሚ ነፃነት በአሁኑ ጊዜ ሞር ጥሩ ይሆናል ይሄንን ግንዛቤ ለልጆቻችን ብናስተላልፍ ጥሩ ይሆናል ያስባለሁ ይሄንኑ ለመጨመር ነው አመሰግናለሁ እስቲ ሌሎቻችሁም ግቡ ተካፈሉ አረ ብዙ ሰዎች አላችሁ አስተያየት እንጠብቃለን የፒአር ኮሚቴ በተለይ ሁሉም ሰው እንዲወያይበትና ሞር ትምህርት እንድንማማር ይፈልጋል thank you ሶፊያ አሁን እስካሁን ያላችሁትን በሙሉ ጋራለሁ እኔ በተጨማሪ ተማርኩት ነገር ከኛ ውጭ ከሌላ ግሩፕ ወይም ጠላት ነው ብለን ካሰብነው ጋራም ቢሆን መስራት እንዴት ጠቃሚ እንደሆነ ነው ምክንያቱም ይሄ ሰው በጣም ነፃነቱን ፈልጓል ግን ስቲል ነጮቹ ለብርም ብለው ቢሆን ረድተውታል ምክንያቱም ነጭ በመሆናቸው የራሳቸው ሪሶርስ ይኖራቸዋል ስለዚህ እንዴት ነው ከኛ ጋር ብቻ ሳይሆን አልፈን አይሉንም አልፈን ከሌላኛው ጋራ እኛም በሚጠቅመን ሁኔታ መስራቱም ያክል እንደሚጠቅመን ተመርያለሁ ቴንክ ዩ ወይ ንጉስ ነኝ አንድ ኮሜንት በጣም አመሰግናለሁ ይሄን ፕሮግራም ስላዘጋጃችሁ ሊረሳ የማይገባው ግን አንድ ነገር አለ ምንም እንኳን ጥቁሮቹ ትልቅ አስተዋጽኦ ቢያደርጉ ራሳቸውን ነፃ ለማውጣት ነጮቹም ረድተዋቸዋል እና ሁሉን ነጭ እንዳንኮንን አሁን ባለንበት ጊዜም ለጥቁሮች የሚቆሙ ጥቁሮች መምረጥ እንዲችሉ ሲገፉ የነበሩ ብዙ ነጮች እኮ ተገለዋል እና እንደው ሰው በሰውነቱ ሊከበር እንደሚገባው እንዳንረሳ
ለማለት ፈልጌ ነው። አመሰግናለሁ። ታንክ ዩ መኮንን ነኝ። አንድ ጊዜ ልናገር። አንድ ጊዜ ሳውዝ ካሮላይና ቻርልስተን ጥቁሮች እንደ ከብት ቆመው የሚሸጡበት ቦታ እጎብኝ ነበር። እዝግዛ ቆመው ሰውነታቸውን እየነኩ ይሄ ጥሩ ዘር ያመጣል እያሉ የሚሸጥበት ትልቅ አዳራሽ ነገር አለ። አሁን እንደ ሂስቶሪካል ፕሌስ ሆኖ እዛ አለ እና እዛ በነበርኩበት ጊዜ አንድ ጓደኛ ደወለ። ልክ እዛ ላይ እንዳለው ሲደውል የት ነው ያለኸው አለኝ። አይኔማ የሳውዝ ካሮላይና ለስራ መጥቼ ጥቁሮች የሚሸጡበት ቦታ ላይ ነው ያለሁትኝ። እሱን እያየው በጣም እየተደነቅኩ ነው። እንዳጋጣሚው ሆኖ ያንተ ፎቶግራፍ ከኪሴ ውስጥ ስላለ አውጥቼ ይሄ ሰው በዚያን ጊዜ ቢኖር ዋጋው ስንት ይሆናል ብዬ ጠየቅኳቸው አልኩት። ታዲያ ምን አሉ አለኝ። አይ ይሄማ ዋጋ ቢስ ነው አሉኝ። እንግዲህ እንዳተረጓጎሙ ዋጋው ቢስ ማለት ዋጋው ኢንፊኒቲቭ ነው፣ ዋጋ ሊሰጠው የማይቻል ጉዳይ ነው ተብሎ ሊተረጎም ይችላል። ሌላው ደግሞ እንግዲህ አሁን እንዳሳቃችሁ ጉዳይ ነው እና እነዚህ ጥቁሮች የከፈሉት ዋጋ እስከ ህይወታቸው ድረስ ነው ነፃ ሆነው የከፈሉት። እኛ ይህንን እድል አግኝተን በእነሱ ነፃነት ምክንያት እዚህ ሀገር መተን ተምረን ስራ ይዘን ያለን ሰዎች አለን። አንዳንዶች ደግሞ ይሄን እድል አግኝተው በከንቱ በማይረባ ነገር ጊዜያቸውን ሲያሳልፉ፣ በማይረባ ድራግ ህይወታቸው ሲያልፍ፣ የአእምሯቸው አለመሻሻል እየባሰበት ሂዶ ዘረኞች ሲሆኑ ፒኤችዲ ዲግሪ አግኝተው whatever it is አግኝተው አገራችንን ሲያራብሹ ሳይ ይሄ ለኔ እጅግ በጣም የሚያሳዝነኝና አንጀቴን ብጥስ የሚያረገው ነገር ነው እና ያለንን ነፃነት የተሰጠንን ነፃነት በአገባቡ መጠበቅ ወይንም ማጥበቅ የኛ ግዴታ ነው ለማለት ያህል ነው። አመሰግናለሁ። የኢትዮጵያን ኮሚኒቲ የሚል እጅ አውጥቷል። ስማቸው የለም ግን ኢትዮጵያን ኮሚኒቲ ይላል በዙሙ። Yes, Sophia. ሰላም ይቅርታ የቅድም እጅን አወርደዋለሁ። እሺ ኤልሲ ሶሪ። እሺ ሌላ ሰው ከሌለ ምንድነው ሌላ መጨመር የምፈልገው አሁን የስሌቨሪ ጊዜ ስላለፈ ታሪኩ ስለቆየ አንዳንድ ዲቴሉን አናስታውስ ወይም አናውቀውም ይሆናል እንጂ ሄንሪ ብራውን እዚህ ድረስ ሊያደርሰው የቻለው ምንድነው እንደሰማነው ሚስቱና ልጆቹ ተሸጡበት። ይሄ ግን አንዩዥዋል አልነበረም፣ በጣም ኮመን ፕራክቲስ ነበረ። ከናት ተወስደው ልጆች በተለይ ቲኔጀር እድሜ ሲደርሱ ይሸጣሉ። ለምን? ለምሳሌ ኦፍ ኮርስ ጉልበት ስላላቸው ነው። አንዳንድ ጊዜ የሚሸጡበት ምክንያት የስሌቭ ኦነሩ ባለቤት ወይም ፈርኒቸር መግዛት ከፈለገች፣ ጌጣጌጥ መግዛት ከፈለገች፣ ለእንደዚህ አይነት ትርኪ ምርኪ ነገር ሁሉ ቤተሰብ ይነጣጠል ነበርና ብላክ አሜሪካንስ ወር ሄልፕለስ፣ ምንም ሊያደርጉ አይችሉም ነበር። ልጆቻቸውን እስከ መግደል የሚደርሱ ነበሩ ባሪያ እንዳይሆኑባቸው ልጆቻቸው። እና ሪሊ ጊዜ ካገኘን ነገሩ በጣም ከባድ ነው ለማንበብ፣ ግን አንዳንድ መጽሐፍ ፈልገን ታሪኩን ብናነብ ሞር አፕሪሺየት እናደርጋለን። አሁን የጥቁር አሜሪካኖች ያመጡትን ነፃነት after so many decades አፕሪሺየት ለማድረግ ያስችለናል እና ሰጀስት ማድረገው
አንዳንድ አርቲክሎችና መጽሐፍት ብናነብ ጥሩ ይመስለኛል። Thank you, Elsie. Dani. Oh, I think mute ሆኗል። ከሱ በፊት I guess iPhone 23 የሚል አለ። ኦኬ ሄሎ የምስራች ነኝ። ኦኬ በጣም ጥሩ ፕሬዘንቴሽን ነው፣ ደግሞ በጣም አስፈላጊ ነው። ምክንያቱም ያው ሁሉም እንዳለው እስማማለሁ በሁሉም እና ብዙ ጊዜ ኢትዮጵያኖች ራሳችን እንደ ጥቁር አንቆጥርም ነበር ለብዙ ጊዜ። አሁን ግን ሞር ባለው ሁኔታም በኮሚኒቲም በሌላም ቦታ ብቻ እየሰሙ ሊሆን ይችላል የተቀየረ ይመስለኛል። ማለት ራሳችንን እንደ አፍሪካን አሜሪካን ኮንሲደር ማድረግ which we are እና ደግሞ ሌላው ሪሊ እንዲህ አይነት ፕሬዘንቴሽን በጣም አስፈላጊ ነው። ምክንያቱም እንዴት እዚህ የደረስነው ወይም እንዲህ የምንኖረው እኛ ብዙዎቹ ባሳለፉት ትግልና በጣም ከባድ ጊዜ ነው እና ይሄ ታሪክ ደግሞ በጣም አስገራሚ ታሪክ ነው እና እግዚአብሔር ይስጥልኝ ለማለት ነው። ሌላው ደግሞ ኤልሲ አይ ቲንክ መጽሐፎችን አንዳንዶቹን ማንበብ ጥሩ ነው ብለሻል፣ ወይም ሊንኮችም አሉኝ ብለሻል እና በጣም አመሰግናለሁ። እነኚህን ኢንፎርሜሽን ኢደር በቻት ወይንም ቢለጠፍልን ሳምዌር እኔ በጣም ማንበብ እፈልጋለሁ። እግዚአብሔር ይስጥልኝ። ቴንክ ዩ Thank you. Dani. I'm sorry, በስህተት ነው መሰለኝ ያነሳው። እኔ እንኳን ምንም ኮሜንት የለኝም። ጥሩ ስራ ነው የሚሰራው ያለው። Thank you. Thank you. በቻት ደግሞ Underground Railroad is a good book to get at ብላለች እና ይሄ በአማርኛ የተጻፈው ከክሌኦፓትራ ማንበብ የሚችል ካለ ምስጋና ነው ስለሰጣችሁት ትምህርት። Thank you. Is there anyone else? ሌላ ሰው አለ ኤክስፔሪየንሳችሁ ወይም ስለ ሄንሪ ብራውን? ከሌለ we just wanted to say thank you እና የECS.org እና ፌስቡክም ላይ መጽሐፍም ስናገኝም ወይም በዛ ፖስት ማድረግ እንችላለን። መጽሐፍ ሊንክ አድርገን ሰው የሚያነብ እንዲኖረው እና እንዳይጠፋ በዙሙ እሱንም easily accessible እንዲሆንም ልክ እንደ ይሄኛ ሊንክ እንዳገኛችሁ እንሞክራለን እሱን እና ማድረግ እና ሰናይት አለች ውስጥ Would you guys be willing to tell your story? Me? Yeah. As intergenerational, I don't want to put you on the spot, but you know, no, I here get in it. America, being an Ethiopian American, being Black, you know, but like you guys would have a bit different perspective also to share. Well, for me, necessarily, I never assumed that. I guess we were different in a way. I think it's just because of like being born in America. I thought it was important to actually get involved in like, you know, I guess like activism in Seattle area. And I would write about this when I was in high school, and I would write about like white privilege, and I would write about how there's only white teachers. And that was when I was in high school. And then when I became in college, I also am still like, now I'm doing my master's. And so I'm, the lens that I'm always taking is that we have to understand that like every human is important. And so like for me, if it's I think it's important to be like critical in thinking about different issues. And for me, I didn't have to think about my freedom in the way that
let's say a person that came from another country had to think about it because I was born here, so I had that privilege. So I thought it was important to also stand up for the people that are fighting for things here, because although there is still although like African like immigrants have like the privilege of coming here, it's still not the same for everyone that comes here. There's some people that have more money when they come here, and there's different like relations between how you're viewed, like what you look like. There's also like colorism, like if you're light skinned or dark skinned, there's like different aspects of that I think that maybe people that were born here are kind of more aware about. And yeah, so necessarily I did not have to fight in the way that like Henry Brown or a lot of people that were older than us had to, but there's still like fight here in order for like equality in schools or just your everyday life and just being able to, you know, acquire jobs and in that sense of like trying to get into school, colleges, and there's like different microaggressions that people face when they're here, and the way that people can assume certain things just by looking at you. And so there are those kind of different aspects, and what makes it different in Seattle, I think, is just that sometimes it makes you question yourself and say, did that really happen, or was I over exaggerating? In some situations you think that maybe you were the one in the wrong, but it was actually like, you know, they had like an offhanded comment or something, and you feel wrong to bring it up because you're like, I might be over exaggerating, or I don't want to be that Black person that keeps bringing up, you know, you don't want to be the troublemaker. And so I think that's something that happens a lot here. And I guess Nahum, if you have your experience. I'm not gonna let you get off the hook. I want to hear yours too. Yeah, for sure. I'll echo Beza's sentiment. I think a lot of younger generation, we see being Black as being Ethiopian as also being Black, whereas I feel like a lot of the older generations, they see Black Americans as a very different group than Ethiopian Americans, and there's a lot of biases and stigmas that come with this. Now, you know, it's a different group, no mi balo. But you know, as a younger generation, in a scholarship kagenyo, tukur scholarship no ne magenyo. No church, they see Ethiopians just as part of the Black group. So we actually face a lot of similar struggles in that sense. So it really bothers me when I see that othering of Black Americans. I think it's definitely important to understand, you know, we are Ethiopian Americans, we should be proud of our culture. We are very different in that sense, but we shouldn't be judging Black Americans as in a negative manner just because, you know, they were enslaved here and came here, and you know, we still have very similar struggles as of today, as of current America. አንድ ነገር እንድል ይፈቀድልኝ ከጨረሰ። Thank you guys. Yeah, I have to tell you, ከ3 ወር ከ4 ወር በፊት የኔ የእህቴ ልጅ የ8 ዓመት ልጅ ነች እና ክላሷ ቁጭ ብላ አንዱ ምን ይላታል፣ እሷ ብቻ ነች ክላስ ውስጥ ደግሞ የሚገርመው ኢትዮጵያዊ ጥቁር ሰው፣ እና ምን ይላታል፣ አንቺ ከለርሽ እኮ የፑፕ ከለር ነው ታውቂያለሽ ይላታል። እና she said you are disgusting ብላው ቤቷ መጣ ለእናቷ ነገረች ማለት ነው። ላስተማሪ ሄዳ አልተናገረችም። እናትየዋ በጣም ስላዘነች ፕሪንሲፕሉን ሁሉ አነጋግራ የዛ የልጅ ቤተሰቦች ተጠርተው ልጁ ይቅርታ ጠይቅ ተብሎ ምናምን ብዙ ነገር ከተደረገ ደብዳቤ ሁሉ ጽፈውላቸው ይቅርታ ትምህርት ቤቱ ይቅርታ ጠይቋቸው እሱ እነኛኞቹ ደግሞ ደብዳቤ ጽፈው ልከው ልጁን ደግሞ ልጅቷን ይቅርታ ጠይቅ ስለተባለ ይቅርታ ሲጠይቃት ገና I am not ready to forgive you አለችው ልጅቱ። I will forgive you but I am not ready, not right now ብላ መለሰችለትና እነኚህ ህፃን ልጆች እንኳን እንዲህ አይነት ይሄዳሉ በሰው በዘር በቀለም ልዩነት። ይሄና ያይዤ መሄድ የምፈልገው ወደ ኢትዮጵያ ነው።
ኢትዮጵያ የሚገርመው ሁላችንም ጥቁር ህዝቦች የምንኮራ ህዝቦች ሆነ አሁን በዘር ከሌ ዘር ነው ከሌ ዘር ነው እየተባለ እንዲህ አይነት ፍጅት ሲመጣ አብሮ የኖረን ህዝብ ትግሬን ከአማራው አማራውን ከኦሮሞ ኦሮሞውን ከአፋሩ እንዲህ እየተደረገ የሚደረገው ነገር ሁላችንም መቆም ኖ ማለት አለብን ስለዚህ በዚህ በኢትዮጵያ ብቻ ሳይሆን አይ ቲንክ አገራችንንም እናስብ በዚህ ጊዜ ብዬ ልል ፈልጋለሁኝ በጣም ህርት ስለሆንኩ ነው ይሄንን ሳልል ለእናንተ ባልፍ በጣም ከባድ ነው እና ታንክ ዩ ስላዳመጣችሁ እና Thank you. Sorry, echo ነበረ እና ያ እንደዛ ነው እና እሱን ማስታወስ ነው ያለብን እና ሁላችንም በአንድ ጥረት ነው ያለን እና it's easier to fight together individual ለመሆን እነሱም ይፈልጋሉ አሁን higher power ምናምን እንደ በራሳችን እንዲሆን ነው የሚፈልጉት because then የለንም ሰው ግን አንድ ላይ ከሆናችሁ then it'll be stronger together እንደሚባል ነው እና እሱን ለማስታወስ ነው የፈለግነው ይሄን ለማናረግና thank you experience-ቹንም ያወራችሁንም ጋሽ ደርስ ለትራንስሌቲንግም ናሆምም እና ሁሉ ሰው ጥያቄ የነበረው thank you እና አንድ ዘፈን ይችላል እናረግ ነውና እና that's the end of the presentation እና thank you በጣም ሁሉ ሰው ስለመኖር እናመሰግናለን ከመሄዳችን በፊት አንዳንድ ሰዎች እየወጡ ስላየሁ ነው ለሚቀጥለው የአድዋ በዓል ዝግጅት ያለውን ነገር ብትገልጪ ደስ ይለኛል ይሰማል ኦኬ የኔክስት ነገ ደግሞ የፒአር here let me share ማድረግ ነገለው next Monday ደግሞ PR team አለን እኛ በPR committee ያለን መሳተፍ ከፈለጋችሁ volunteering እንደዚህ አይነት ነገር አለ አድዋ አለ የኢንተርናሽናል women's day አለ የኒው ይርስ አለ የኢንተርጀነሬሽናል talks አለ የግራጁዌሽንም ቀን አለ እንደዚህ አይነት ነገሮች ኢትዮጵያን ኮሚኒቲ የሚዘጋጀው የተለያየ ሰው ነው የሚያደርገውና ይሄን ሄልፕ ማድረግ የፈለጋችሁ ኢሜይላችሁን በቻት ማድረግ ትችላላችሁ ወይም የኔም ኢሜይል ማድረግ እችላለሁ ለሰው ለሚ ኢሜይልን እዚህ ያደርጋለሁና ኢሜይል ማድረግ የፈለገ እና ፒአር ኮሚቲም ጆይን ለማድረግ ከፈለጋችሁ ነገ አለን ሚቲንግ 6:30 እስከ 7:30 እና Monday 6:30 every first እና every third Monday ነው የምናደርገው 6:30 to 7:30 እና መሳተፍ ከፈለጋችሁ እንደዚህ ማድረግ ከፈለጋችሁ just input መስጠት ከፈለጋችሁ አንዱ ብቻ you know ይሄኛው የብላክ ሂስትሪ ማንት ማገዝ ፈልጋለሁ ግን የኢንተርናሽናል women's day ማድረግ አልፈልግም ካላችሁ እንደዛም አንድ መምረጥ ትችላላችሁ ይሄኛው በአንድ አመት ይሄኛውን ማድረግ ፈልጋለሁ ካላችሁ እሱንም ይቻላል ወይም ኒው ይርስ አድዋም ምናምን አንድ ቀን መምረጥ ትችላላችሁና በሱ ተሳታፋላችሁ አንድ ቀን በአመቱ ማለት እና እንደዛም ይቻላል እና ነገ አለን ሚቲንግ እና እሱ መምጣት ከፈለጋችሁ በጣም ደስ ይለናል ለማየት እና እኛም እንኖራለን ጋሽ ደርስ ኤልሲ እና ሳሌም እንኖራለን እና እሱን ለማለት ነው ጋሽ ደርስ ያለኝ እና thank you በጣም ሁሉ ሰው እዚህ ስለነበረ እና I hope next yearም እንደዚህ አድርገን እና maybe in personም ከሆነም እናያለን እና I hope everybody stays safe እና አንድ ሙዚቃ ቪዲዮ ሙዚቃ በፊት አንድ ነገር ልጨምርልሽ of course እባካችሁ ፕሮፐርሊ ከተረዳችሁን አላውቅም የተለያዩ ዝግጅቶች በአመቱ ውስጥ አሉ ፒአር ኮሚቴ የሚያዘጋጀው እና ለዛ ዝግጅት የተለያዩ ቮለንቲሮችን እንፈልጋለን በነገው ስብሰባችን ላይ በመጀመሪያ
አሁን ማርች ላይ ለሚከበረው የአድዋ በዓል ለመሳተፍ አንዳንድ ዝግጅቶችን ለማቅረብ የምትፈልጉ ሰዎች በነገው 6:30 ስብሰባ ላይ ብትገኙልን ለዛ ቤዛ እንዳለችው ኢሜል ብትልኩላት ለዚህ ስብሰባ እየጠራን ነው። ሌሎችም ደግሞ በተለያዩ በአመት ውስጥ በሚደረጉ ዝግጅቶች ላይ የበኩሌን አስተዋጽኦ አደርጋለሁኝ የምትሉ ሰዎች በፒአር ኮሚቴ ውስጥ እንድትሳተፉ የፒአር ኮሚቴ እየጠየቀ ነው። ቤዛ አዜብ ስለሌለች ነው እንጂ ይሄንን እሷ ታቀርበው ነበር። ወክለን አይደለም ዝም ብለን ነው ያው ሐሳቡን ሰው በሌለበት ለመናገር እየሞከርኩ ነው። እና በተለይ ለአድዋ በዓል ዝግጅት ለመሳተፍ የምትፈልጉ ነገ ብትገኙልን በጣም እናመሰግናለን። አመሰግናለሁ። አሁን ወደ ሙዚቃው ታንክ ዩ በጣም እና have a happy Sunday እና መጽሐፍ ምናምን ካለ we'll post that soon, so keep your eyes. closing remark የለም ኤልሳ የኢትዮጵያን ኮሚኒቲ ዳይሬክተር ሶፊያ አቤት ሄሎ አንቺ ብትዘጊልን ብትጨርሽልን ደስ ይለናል። ታንክ ዩ እሺ አላለቀም እኮ ብዬ ነው። ከዚህ በኋላ ነው አይደል መዝጋት የፈለጋችሁት? ከሙዚቃው በኋላ ማለት ሰው ሳይሄድ በፊት ማለት መናገር ከፈለግሽ ይቻላል። ሰማል እሺ እግዚአብሔር ይስጥልን። በጣም ማመስገን የምፈልገው የፒአር ኮሚቴውን ነው። ከዚህ ስራ በኋላ በስተጀርባ በጣም ብዙ ሰዓቶች እንደጠፉ እርግጠኛ ነኝ። ስለዚህ ሁላችሁንም በጣም አመሰግናለሁኝ። የሚቀጥለው ቁርስ ላይ ነው ስለ አድዋ የምታቀርቡት አይደል አቶ ድረደርሰ? እዚህ የሚቀጥለው ቁርስ ላይ እንደዚሁ በጣም ጥሩ ፕሮግራም ይኖረናል። ኢሜላችሁን ኢንትረስትድ የሆናችሁ ሰዎች ወይ ለሳሌም ወይ ለቤዛ ላኩላቸው። በየሳምንቱ መሳሰብ ላይ ያስፈልጋችሁ ይችላል። አትፍሩት። አንዴ ፕላኑን ካወቃችሁ በኋላ ለእናንተ የሚሆነው ስራ ይሰጣችኋል። ስለዚህ እባካችሁን አግዟቸው። 5-6 ሰው ብቻ ሆነው ነው ይሄንን በሙሉ የሚሰሩት። ስለዚህ ብታግዟቸው በጣም ደስ ይለናል። እዚሁ ላይ ዘጋለሁኝ። እግዚአብሔር ይስጥልን። መልካም ሰንበት ይሁንላችሁ። ወደ ሙዚቃው አንቺም እንደዚህ Get up, stand up for your right. Get up, stand up. I said don't give up the fight. Get up, stand up for your right. Get up, stand up. I said don't give up the fight. Preacher man, don't tell me heaven is under the earth. I know you don't know, but life is really worth. It's not all that glitters is gold. Half the story has never been told. So now you see the light. Stand up for your right. Come on, y'all. Get up, stand up. Stand up for your rights. Get up, stand up, y'all. I said don't give up the fight. Yeah. Get up, stand up for your rights. Get up, stand up. I said don't give up the fight.
I pray God will come from the sky and take away everything and make everybody feel high. But if you know what your life is worth, you would look for yours on earth. So now you see the light, I'm begging you to stand up for your rights. For yours, get up, stand up. I make you stand up for your rights. Come on, say get up, stand up. No, don't give up the fight. I make you get up, stand up. Come on, stand up for your rights. Get up, stand up. Don't give up the fight. We're sick and tired of your ism games, trying to go to heaven in Jesus' name. We know where we understand. My God is living man. You can fool some people sometimes, but you can't fool all the people all the time. Say, now you see the light. What you gonna do? Stand up for your rights. Oh yeah. Get up, stand up. Stand up for your rights. You got to get up, stand up. Don't give up the fight. Fear is the enemy. Get up, stand up. Stand up for your rights. Get up, stand up. Don't give up the fight. Never give up the fight. Never give up the fight. No, never give up the fight. Never give up the fight. Never give up the fight. Don't give me up. Never give up the fight. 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 Don't you ever. Never give up the fight. Don't you ever. Never give up the fight. Wonderful. Thank you. I'm glad you guys enjoyed the music, and thank you everybody for coming. And we'll see you at the next. Hopefully, we'll see you nega. የሚመጣ ሰው ካለ የፒአር team. Have a great Sunday. Thank you. Thank you, Beza. Thank you. ጊዜ ይስጥልን ቤዛ ፒአር አለቀ አይደለ ሚቲንጉ ማለት ነው